አሌሉያ። እስከ በእግሮቻችሁ ቁሙ። ዛሬ ምሽት ባሉ እስቲ ከኃይል ጋር እገናኛለሁ። የኔ ህይወት በኃይል ይታጠቃል። ሊመጣ ያለው ዘመን በእግዚአብሔር ኃይል በከፍታ ሄዳለሁ። በእግዚአብሔር ኃይል ቅጥርን ይዘላል። ዛሬ የእግዚአብሔርን ሞለከታይ ጉልበት ይሆናል። ኃይልን እከፈላለሁ። ይህ በሕይወቴ ዛሬ ምሽት ይታያል፣ ይታያል፣ ይታያል። አሁን እንደተናገራችሁ እንዲህ ነው የሚሆነው። አሌሉያ። ክብሩ ከፍ ባል ቁጭ በሉ። አሌሉያ። ክብር ለጌታ ይሁን። በመጽሐፍ ቅዱሳችን እየተሞላው በመጽሐፍ ቅዱሳችን የሞላው የእግዚአብሔር ሐሳብ ኃይል የሚባል እግዚአብሔር ራሱ የኃያላን ሁሉ ኃይል። ክብር ለጌታ ይሁን። ስለ ኃይል ጥቂት ነገር ልናገርና ከኃይል ጋር እንዴት ነው የምንገኘው? እንዴት ነው ኮንታክት የምናደርገው? እያንዳንዱ ነገር በመጽሐፍ ቅዱሳችሁ ሲታዩ የእግዚአብሔር ቃል ሲናገር እያንዳንዱ ሰው ህይወት ፖይንት ኦፍ ኮንታክት የሚባል ነገር አለ። የሆነ አገናኝ ምክንያቶች አሉ። ከእግዚአብሔር ጋር እንድትገናኙ የእግዚአብሔር ልጆች እንድትሆኑ የእናንተ ፖይንት ኦፍ ኮንታክት ክርስቶስ ነው። ክብር ለጌታ ይሁን። ከአብ ጋር እንድንገናኝ ያገናኘን ግድግዳን ያፈረሰው የጥል ግድግዳ አፈርሰው ከአብ ጋር ፊት ለፊት እንድንገናኝ ወደ አብ መግባትን በሙላት የሰጠን ክርስቶስ ነው። ይሄ የህይወታችን አገናኝ ምክንያት ነው። በምድር ላይ ስትኖሩ እያንዳንዱ ነገር አገናኝ ምክንያቶች አሉ። ክብር ለጌታ ይሁን። አገናኝ ምክንያቶች አሉ። አሌሉያ፣ አሌሉያ። አገናኝ ምክንያቶች አሉ። ምንድናቸው እነዚህ አገናኝ ምክንያቶች? በእያንዳንዳችን ህይወት ውስጥ ለምሳሌ ልንገርላችሁ። አንድ ነገር ለመስራት ከአንድ ነገር ጋር ልትገናኙ ለእናንተ መሰረታዊ ነገር ወይም እውቀት ሊሆን ይችላል። አሜን። ወይም እውቀት ሊሆን ይችላል። አንድ ስራ ለመስራት አንድ ነገር ለማድረግ ለእናንተ ለዛ ስራ ወይም ለተፈለጋችሁበት ዓላማ እናንተ ሊያገናኝ የሚችል አንድ መሰረታዊ ነገር አለ። ወይም እውቀት ነው፣ ትንሽ ቀንስ። ወይም እውቀት ነው፣ ወይም ሞለከታዊ ኃይል መልበስ ነው፣ ወይም በእግዚአብሔር ዘንድ ተቀባይነት ማግኘት። እንዲሁ ዝም ብሎ የሚፈጠር ነገር አለ። ለምሳሌ እነዚህ የምናያቸው ብርሃኖች ኤሌክትሪክ፣ ይሄ ኤሌክትሪክ ኃይል ነው የሚባል። ክብር ለጌታ ይሁን። የኤሌክትሪክ ኃይል ነው። ኃይል የተባለው ምንድነው? ከአንድ ነገር ጋር ተገናኝተው የአንድ ነገር አብሮ ተደምረው የሚያመጣው ውጤት ነው። ኃይል ስንል ምን ማለት ነው? መጽሐፍ ቅዱስ እግዚአብሔር ሕዝቡን በኃይል ያስታጥቃል ስል ምን ማለት ነው? ክብር ለጌታ ይሁን። ሰባት ነገሮችን ነው እዚጋ የምናየው። ኃይል የሚለው ነገር በእግዚአብሔር አሰራር በዚህ ኮንታክስ ኃይል ማለት ከእግዚአብሔር ዘንድ ዊዝደምን ማግኘት ማለት ነው። ጥበብን ማግኘት ማለት ነው። እስኪ አሜን። ጥበብን ማግኘት ማለት ነው። ጥበብ የኃይል ፍሬ ናት። እስኪ አሜን። ጥበብ የኃይል ፍሬ ናት። ሁለተኛ ኃይል ብለን ስንል የእግዚአብሔር ሞለከታዊ እውቀት ጋር መገናኘት ማለት ነው። ሌሎች ሊደርሱ ያልቻሉ የእውቀት ጣራ፣ ሌሎች ሊነኩት የማይችሉ የእውቀት ጣራ ጋር መገናኘት ማለት ነው። ይሄ ነው የእግዚአብሔር ኃይል። ለምሳሌ ሐዋርያቶችን መጽሐፍ ቅዱስን የሐዋርያት መጽሐፍ ስታነቡ ያልተመሩ ነበሩ ይላል። እንዳልተመሩ ይናገርና ነገር ግን በትምህርታቸው በእውቀታቸው ኢየሩሳሌም ነው ሞሉ ይላል። እስኪ አሜን። በምናቸው? በእውቀታቸው። ከነሱ የለጠጡ አዋቂዎች ነበሩ፣ በጣም አዋቂዎች በዓለም ላይ እውቀታቸው እስከ ዛሬ። እነሱ የፈለሰፉ እነሱ የተናገሩ ምድር እንዲገዛ ሆነው የእውቀት ምንጭ የነበሩ እንደነ ገማልያል ያሉ እነ የግሪክ ጠበባን ያለው። ክብር ለጌታ ይሁን። የግሪክ ጠበባን ያለው ቃላትን የፈለሰፉ ይሄ የምንናገረውን ቋንቋ ፊደላትን አገናኝተው ድምፅ ያደረጉ። ፕሬስ ጋድ አራሜን በሉልኝ። አሁን የምናወራው አማርኛ ፊደሎች ተሰብስቦ ነው ድምፅ የሆነው አይደለ? ፊደሎች ምን ሆነው ተሰብስቦ ድምፅ ሆኗል። ለምሳሌ ሀ ሌ ቤ አንድ ላይ ተሰብስቦ ድምፅ ፈጥሯል። እስኪ አሜን ትላላችሁ? ፊደለቱ ምን ሆኗል? ድምፅ ፈጠረ። ልክ እንዲሁ የእግዚአብሔር ይኸውላችሁ፣ እውቀት ከእግዚአብሔር ጋር ኃይል ጋር ኮንታክት ስታደርጉ
በመድር ላይ ያለው ያልደረሱት ያላገኙትን ማግኔት ይችላልላችሁ አሜን ናቸው አይ አሜን ናቸው ከዚህ በፊታችሁ ያለው ዘመን የእግዚአብሔር ልጆች በኃይል የሚገዛት ዓለም ናት ያለች በፊት ያለው ዓለም በለውስ አኔ በእግዚአብሔር ኃይል የሚገዛት ዓለም ናት ክብራንቱ ለጌታ ሃሌሉያ ይሄ በፊት ያለው ዓለም እናገራለሁ ምክንያቱም ምንም የእናንተ አስተዋጽኦ እዚህ ስለሌለ ላታስተውሱ ትችላላችሁ በፊታችሁ ያለው ዓለም በእግዚአብሔር ኃይል እናንተ የምትገዟት ዓለም ናት እስኪ አመን ትላላችሁ ይህ ዓለም የምታፈራው ሀብት ይህ ዓለም የምታፈራው የምታመንጨው ነገር ሁሉ በአንተ እጅ በታች ይገዛል አሜን በሉ ልባካችሁ በአንተ እጅ በታች ይገዛል ለምን ብላችሁ ብትሉ ከእግዚአብሔር ኃይል ጋር ዛሬ ትገናኛለህ እስኪ አመን ትላላችሁ አመን ናቸው ሶስተኛ ኃይል ብለው ስለመጻፍ ቅዱስ ምንድነው የሚያሰ አንደኛ ጥበብ በየብያለ ጥበብ ማለት ምን ማለት ነው እሱ ሰፍቲ የራሱን ተንስላለ አለለው ግን በተለምዶ ጥበብ ብለን ነው ሰፍ ጥበብ ማለት አንድ ነገር አስቀድሞ መረዳት እስኪ አሜን ጥበብ ማለት አንድ ነገር አስቀድሞ መረዳት ከመፈጠሩ ከመምጣቱ በፊት ማየት እስኪ አሜን ነገሮች ከመከሰቱ በፊት ማየት ነገሮች የውላችሁ ወደናንተ መጣው በህይወታችሁ አብን ከመድረጉ በፊት ያን ነገር ማውቅ ይሄ ዊዝደም ነው የሚባለው ይሄ ጥበብ ጥበብ ታስመልጣለች አሜን ጥበብ በከፍታ ተወስታለች ጥበብ ወደ ግዛት ተወስታለች ጥበብ እንድትገዛ ታግዛለች እስኪ አሜን እስኪ አሜን ትላላችሁ ክብር ለጌታ ይሁን አሜን ክብር ለጌታ ይሁን ሁለተኛ ይሄ ኃይል የሚለው ምንድነው ሃሌሉያ ኃይል የሚለው የእግዚአብሔር ኃይል የሚለው ዕውቀት ነው ብያለ ክብር ለጌታ ዕውቀት ነው ብያለ ዕውቀት ነው አሁን የምናወራው የምንሰራው ነገር ያመጣው ዕውቀት ነው እነዚህን ኤሌክትሪክ አምጥቶ አገናኝተው ኃይል ፈጥሯል እነዚህ ዕውቀቶች ናቸው እውነት እውነት ላለ በዚህ ምሽት በትክክል ካስተውላችሁ የእግዚአብሔር ኃይል ወደ ህይወታችሁ ይመጣል ወደ ትክክለኛ ዕውቀት ደርስ ትገባላችሁ እስኪ አመን ትላላችሁ ወደ ትክክለኛ ዕውቀት ደርስ ትገባላችሁ ከዚህ በኋላ ያለች ዘመን በእግዚአብሔር ዕውቀት ነው የምትማረው ሶስተኛ ይሄ ኃይል የሚባል ነገር ምን ማለት ነው ኃይል የሚባል ነገር ምን ማለት ነው ምንም ያለው ወይ በዕውቀት በምንም ያልተመዘነው ሰው በምንም ያልተመዘነው ሰው የሰውየው መገኘት ብቻ አንድን ነገር ሲፈጠር ይሄ ኃይል ያንተ መገኘት ብቻ አንድን ነገር ይፈጥራል እስኪ አመን በሉልኝ የተረዳችሁ ነው የናንተ መገኘት ብቻ አንድን ነገር ይፈጥራል አንድ ነገር ያመጣ እስኪ አሜን አንድ ነገር ያመጣ ምሳሌ ሊባላችሁ አንድ ሸክላ ሰሪ ስለተገኘ ሸክላ ተሰራ እስኪ አሜን ይሄ ኤሌክትሪክ አንድ ሰው ስለተገኘ ተሰርቷል አንተ ስለተገኘ ዓለም ያልተጠቀመችው ዓለም ያልጀመረችው ነገር ይጀምራል አሜን ባሉ ልባካችሁ አንተ ስለተገኘ ፕሬስ ጋድ እየተረዳችሁኝ ነው ትንሽ ወጣ እንዳይልባችሁ የናንተ መገኘት የነገሮችን ውጠት ያመጣ ውጠታማ ያመጣ እስኪ አሜን አሜን ትላላችሁ አሜን ናችሁ ወይ ልባሉ እኔ አሁን ለምሽ በፊታችሁ ባዶ ሰው ለተሸፈኝ ቆሞ ያንተ ሰው መገኘት ነው ይሄ ውጠት ያመጣ አይደለ ያንተ መገኘት አንድ ነገር ያመጣ እስኪ አሜን ትላላችሁ ኃይል ማለት በመገኘት የሚመጣ ውጠት ነው እግዚአብሔር ለህዝቡ ኃይልን ይሰጣል ስን ምሳሌ ልስጣችሁ የእግዚአብሔር ህዝብ በግብጽ ነበር ሃሌሉያ በግብጽ ነበር በግብጽ ምድር ላይ በጥበብ በሁሉም ነገር የተሞሉ ናቸው ወደ ካናን ሲመጡ ባዶ ምድር ናት እስኪ አሜን ወደ ካናን ሲመጡ ባዶ ምድር ናት ተስፋ ተናግሮላቸዋል ወተትና ማር መጣፈሰ እነሱ ሲገበሉስ ወተት የሚባል ነገር አይደል ዋ ማር የሚባል ነገር አይደል ልክ እነሱ ወደዛች ድረቅ ምድር እስኪ አሜን ሰባ ነገድ የነበረባት 31 ነገስታት የነበረባት ነገስታቶችን አጠፍቶ ልክ ምድረ በዳ ሲገቡ ወተት ማፍለቅ ጀመረ። በሕያው እግዚአብሔር ተናገረ። ያንተ መኖር ያልተጠበቀ አቅርቦት ያመጣል። አሜን። ያንቺ መኖር ያልተጠበቀ አቅርቦት ያመጣል። አሜን። አሜን። ምን አይነት ሰው ነው ስትኖር ከእግዚአብሔር ኃይል ጋር የተገናኘ ሆነ ስትገኝ? እስኪ አመን ትላላችሁ? ከእግዚአብሔር ኃይል ጋር የተገናኘ ሆነ ስትገኝ። ሁለተኛ ምሳሌ ልስጣችሁ። ከግብጽ ወጡ። የኤርትራ ባህር ተካፈለ። ወደ ማዶ ተሻገረ። ማራ ወደሚባል ምድር መጡ። ውሃ ሊጠጡ ስል መራራ ሆነ። ስለዚህ በሙሴ ላይ ጮኸ። ሙሴን እግዚአብሔር ለሙሴ እንጨት አሳየ። ውሃ ላይ ጥለው ውሃ ጠፈጠ። አሜን። እስኪ አሜን። እንጨት ቆርጠው ውሃ ላይ ጣለ። ውሃ ጠፈጠ። ከነሱ መካከል ምንድን ነው እሱ? ሙሴ ምን ስለሆነ?
እነሱም የከዳን ህዝብ ሙሴም ያው እነሱም ለዋይ ሙሴም ከለዋይ ልጅ ነው አንዱ ልጅ ነው ግን ምንድነው ሙሴ ከኃይል ጋር ኮንነክታል አሜን የሙሴ እንጨት ቆርጠው ውሃ ላይ ሲጥል ውሃ ተፈጠረ በሕያው እግዚአብሔር ስም ነክጀናስ እንዴ ነው ኃይል መትገለኝ በጌታ በኢየሱስም እነዚህ እጅ ካንቱ አይሆን ካንቱ አይሆን እነዚህ ልጆች የሚነኩት ነገር በሙሉ ለውጥ ያመጣል ለውጥ ያመጣል ለምድር ለውጥ ያመጣል ለትውልድ ለውጥ ያመጣል ለተሰቱ ደጅ ለውጥ ያመጣል ለሞት የሰው ህይወት ያመጣል ሃሌሉያ እጆቼ ባሉስ የሚነኩት ሁሉ ህይወት ይኖራቸዋል ዛሬ ምሽት በል ከእግዚአብሔር ኃይል ጋር እገናኛለሁ ሊመጣ ያለውን ዓለም እገዛለሁ በኃይል ወጣለሁ በኃይል ገባለሁ አሜን በኢየሱስ ስም በጭብጨባ ተቀበሉስ ምንድነው ዲፍረንሱ ሁሉም ሰው ናቸው የከዳን ህዝብ ናቸው ሙሴን ለግብ ያደረገው ምንድነው በተራራ ላይ ከእግዚአብሔር ኃይል ጋር ኮንታክት ስለዚህ ሙሴ እየቆረጠ ውሃ አይሰጥም ውሃ ጠፋ እስኪ አሜን በሙሴ እጅ ያለው ነገር ሁሉ መፍትሄ አለው ሙሴ በተገኘበት አካባቢ ሙሴ ባለበት አካባቢ ነገሮች ሁሉ ይፈጠራል እስኪ አመን ትላላችሁ አንተ ባለበት አካባቢ በመንደሪ ነገር ሊፈጠር የሚችለው ከእግዚአብሔር ኃይል ጋር ስትገናኝ እኔ በሉስ ከዚህ ምሽት በኋላ አንድ ነገር ይገበኛል ባለበት መንደር በገባውበት ሰፈር እኔ ከእግዚአብሔር ኃይል ጋር ኮኔክት አድርጋለሁ ነገሮች ይፈጠራሉ በሉስ ከብራምቱ ለጌታ ከዛ በኋላሳ ወደ ኤሎም ወደሚባል ምድረ በዳ ሄድና ወደዛ ሄዱ እዛ አካባቢ 12 ምንጭና 72 ዘንበባ ባለበት አካባቢ ተቀመጠና አረባካችሁ ለጌታ ክብራምቱ ምድረ በዳ ነው ግን እነሱ የተቀመጡ 12 የውሃ ምንጮች ባለበትና 72 የዘንበባ ዛፍ ባለበት ስፍራ ተቀመጡና ዛሬ ምሽት በህይወታችሁ አፕን የሚያርገው ይሄ ነው እያመናችሁ ነው ለቅዱሳን ያመናችሁ ነው እግዚአብሔር ይወላችሁ ቃሉን ምልከው ቃሉን ታምናላችሁ ደግሞ በእምነት ይቀበላላችሁ በህይወታችሁ ይሰራል እዚህ ጉባኤ ያላችሁ በየአቅጣጫ የምትበተኑ ናችሁ በሄዳችሁበት ሁሉ ውሃ ጉርጓድ ባለበት ውሃ ምንጭ ባለበት ደረቅ ስፍራ አትቀመጡ መጽሐፍ እንዲላል ያዕቆብ ተማምነው እስራኤል የውሃ ምንጭ ባለበት ስፍራ ይቀመጣል ይላል እስኪ አመን ትላላችሁ ውሃ ባለበት ስፍራ ትቀመጣል ሀብት ባለበት ስፍራ ትቀመጣል ድርቀት አንድ በው በደረቅ ምድረ በዳ ስትሄድ ምድረ በዳው ካንተ የተነሳ ይለማልና አመን በሉልኝ ባካችሁ ይሄ ምልክት ይሆንላችኋል እስከ ዛሬ የኖራችሁ ኑሮ በትግል የሄዳችሁበት መንገድ በብዙ ጩኸት የሄዳችሁበት መንገድ ሁለተኛ አታዩት ነገሮች ሁሉ የእናንተ ምኖር ያመጣል የኔ ወንድም የአንተ ምኖር ነገርን ያመጣል የኔ እህት የአንቺ ምኖር ነገርን ያመጣል ሃሌሉያ እስቲ በእምነት እኔ በሉስቲ ዛሬ ከኃይል ጋር እገናኛለሁ የኔ ምኖር በሉስቲ ነገሮችን ያመጣል ክብር ለጌታ ይሁን ክብር ለጌታ ይሁን አንድ ነገር ላሳያችሁ ጌታ ኢየሱስ ክርስቶስ በምድረ በዳ እያስተመረ ያለ ወደ ሳማሪያ በሄደ ጊዜ የሳማሪያ ሰዎች መጣው ግብር ልትገብር ይገባላል ቀራጭ ልትከፍል ይገባላል ከዛ በኋላ ደቀ መዛሙርት ወደ ውስጥ ገብተው ጌታ ሆይ ግብር ክፈሉ ተብለናል ገንዘቡ እሱ ነው እኛ ደግሞ ገንዘብ የለንም ሃሌሉያ እኛ ደግሞ ገንዘብ የለንም ስለዚህ ጌታ አምጥተን ነው የምንከፍለው ጌታ አንድ ነገር ነው ያላችሁ ክብር ለጌታ ይሁን መቃጥን አላችሁ ወይ አለና መቃጥናችሁን ይዛችሁ ወደ ወንዝ ነው እስኪ አሜን ወደ ወንዝ የመጀመሪያ የምትዙትን አሳ አፉን ትከፍታላችሁ ክብር ለጌታ ይሁን የመጀመሪያ የምትዙትን አሳ ምኑን አፉን ትከፍታላችሁ ሲጀመር አሳ በስነ ፍጥረት ህግ ለምግብ ነው የተፈጠረው እንጂ ለገንዘብ ካዘና አይደለም አሜን ትላለ አሳ ለምግብ ነው ወይስ ለገንዘብ ካዘና ነው የተፈጠረው ዛሬ አንድ ጥበብ ላሳየ ዛሬ አንድ ኃይል ላሳየ ኢየሱስ ክርስቶስ ጌታ ነው ዛሬ ምሽት ነገሮች ሁሉ ካንተ መኖር ይቀየራል ለመጀመሪያ ጊዜ አሳ የገንዘብ ካዘና ሆነ እስኪ አመን ትላላችሁ አሳ ምን ሆነ የገንዘብ ካዘና ሆነ ሲጀመር አሳ ለምግብ ነው የተፈጠረው ለገንዘብ ካዘና አይደለም የተፈጠረው ግን አሳ ውስጥ ገንዘብ እንዴት ተፈጠረ ነው እንዴት ተቀመጠ እንዴት ነው አሳ ውስጥ ገንዘብ የተቀመጠው ወዴት ነው የመጣው ተፈጥሮ ነው
ፍጥረታ ህግ ይሄን ይናገራል አይናገርም አይናገርም አሳ አሳ ውስጥ ገንዘብ ብረት ነው አሳ ውስጥ እንዴት ተቀመጠ በነሱ ዘመን ሁለት ስታተር ማለት ከብረት ወይም ከናስ ወይም ከወርቅ የተሰሩ ገንዘቦች ናቸው ያኔ ነበር ወርቀት አልተጀመረ በዛ ዘመን ግን እንዴት አሳ ውስጥ ተቀመጠ አሜን ይሄን አስባችሁ ታውቃላችሁ እንዴት ተቀመጠ ለምንስ እንዴትስ እንዴት ሆነ አያችሁ ጌታ ኢየሱስ ክርስቶስ የኃይልን ሥራ የሚያውቅ በኃይል የሚሰራ ጌታ ነው እስኪ አሜን በኃይል የሚያመን በኃይል የሚሰራ ጌታ ነው ሥራዎቹ ሁሉ በኃይል ናቸው ይሄን ያድርግ የሚችለው የእግዚአብሔር ኃይል ብቻ ነው አሜን ትላላችሁ ይሄን የእግዚአብሔር ኃይል ነው የሚያደርገው ለምንድን ነው የሆነው አንደኛ ሁለት ነገር አስብ አንደኛ ክርስቶስ ከኃይል ጋር ኮኔክት አለ ካፉ ካልወጣ እስኪ አሜን ካልወጣ ሄሉ አሳ ያዙ የመጀመሪያ አሳ አፉን ክፈት ይሄ ካል እስኪ አሜን መመሪያ ዛሬ ምሽት ይላል በጌታ በኢየሱስ ዛሬ ምሽት እናገራለሁ በጌታ በኢየሱስ ወደ ቤተ ስፍራ የሞቶ ነገር የተቀደደ ብርድ ልብስ የተቀደደ ፍራሽ ያደፈ ቤት ትናገራለህ ይለወጣል አሜን ይሄ ካል ገባ ችግር ትናገራለህ ይለወጣል ባዶ የቀረው ካዘነ ባዶ የቀረው ክርስቶስ እስኪ አሜን ምንም ነገር ያጣው ባዶ የሆነ እጅ በዚህ ምሽት ከኃይል ጋር ትገናኛለህ እስኪ አሜን የሚባለውን ታደርጋለህ ሳታስ ማለዳ ስትነሳ እጅ በዶላር ቆጥሮ ታገኛለህ ሃሌሉያ ሃሌሉያ እስኪ አሜን በሉ ልባካችሁ ክብር ለጌታ ይሁን እስቲ ክብር አንተ ለጌታ ባካ ኃይል ማለት ይሄ ነው ኃይል ማለት ይሄ ነው አንድ ጊዜ ሁሉ ጊዜ እደነቃለሁ እናገራለሁ እዚው አገር እዚህ ሰፈራ የሚባል ቦታ የዛሬ 7 6 አመት በፊት ኦርሞሳ ወደ 8 አመት በፊት አንዲት ሴት ተቸገረች ሶስት ልጆች አሏት ልጆቿን ማስተመር አልቻለችም የልጆች የሚማሩበት ትምርት ቤት ክፍያ ስላልቻለች የመጨረሻ መስጠንቀቂያ ወረቀት ሊኮበታል ሁለተኛ ደግሞ ተከራይታ የምትኖርባት ቤተሰቦች ሶስት ወር ስላልከፈለች እቃውን ወደ ውጭ ጥሏል ሃሌሉያ ሶስተኛ ለልጆቿ የምትሰጣው ምግብ የላት በዛ ነው እለቱ አርብ ነው አስተውሳሉ ቅዱሳንን ሳገለግሉዬ ልክ አገልግሎቱን ጨርሼ ልክ ቢሮ ገብቼ ገና ጥቂት ቁጭ ልልስል ዘላ ገባች ዘላ ያገባችው እይቷ በኋላ እንደመሰከረች አንድ ነገር ነው ይሄ ሰው ሩሩ ነው እሱ በመስጠት እግዚአብሔር ያደለው ሰው ነው አክሊስት ወይም የልጆችን የቤቱን ክራይ ይከፍልልኛ ነው እይቷ ዛሬ እይታችሁን ትቀይራለች እስቲ እይታችሁን ቀይሩ ዛሬ አሜን ከፍ ያለው ነገር ይሁን እግዚአብሔር በኃይል ከፍታ ላይ ያስከዳቻል ከእግዚአብሔር ኃይል ጋር መገናኘት ነው የሚያስፈልጋል ብላ ስትገባ ሐሳቡን ስትናገርን ትንሽ ታች ተደረገ ከዛ በኋላ ጌታን ጠየቁኝ ሃሌሉያ ጌታ የታምራት በትርን አንሳለኝ እስኪ አሜን እናንተ የእግዚአብሔር ቤተሰቦች እመን እስኪ አሜን በዚህ ልጅ ውስጥ እግዚአብሔር የኃይልን በትር አስቀምጧል ይህ የሚሰብረውን ይሰብራል የሚነቅለውን ይነቅላል ከፍ አድርጉ ቀኝነት እግዚአብሔር በልውስጥ ዛሬ ምሽት ቀኝን ይዛል ቀኝ ይነቅላል ቀኝ ይተክላል ቀኝ ይሰብራል ቀኝ ይጠግናል በቀኝ ኃይል አድርጋለሁ በእግዚአብሔር ስም ኃይል አድርጋለሁ አሜን በኢየሱስ ስም አሜን ይሄን ማመን አለባችሁ እንደ ክርስቲያን ከዛ ታምራት በትረን አንሳ ተናገራለኝ ከዛ በኋላ ጸለይኩላትና በቃ ሂጂ አልኳት ወደ ቤትሽ ሂጂ ታምራት ይቀድምሻል እና ተነስተቁማ ታየኛለች ሂጂ ነው ያልኳት ልክ በር ላይ ደርሰው ዳለታ ያለች ምንም አላልኩ ዋና በር ላይ ደርሰው ዳለታ ያለች ምንም አላልኩ ስትመሰክር እንዲህ አለች በልቤ እንዲህ አልኩኛል እግዚአብሔር ጨክናል አውሪያውም ጨክኖብኛል ባሪያን አስጨክነብኛል ስለዚህ ልጆችን ይዤ ጎዳና ላይ ከመውጣት ውጭ የለኝም ስለዚህ ለቃውን ምንም ለሰትያ ለክራይት ይየን ልጆችን ይዤ ዛሬ ጎዳና ወጣል ያለች ወደ ቤቷ ተይዳለች ሴትየዋ ሰዎች አዲስ አበባ አስቸጋሪ ነው ለቃውን ሁሉ አወጥቶ መንገድ ላይ በር ላይ ጥሏል ሊያከረኝ ከዛ በኋላ እቺ ሴት
ወደ ዋናው ግቢ በር ትልቅ ነው ቆርቆሮ ነው ገደል የሚከፈታል በገመድ እንድታስበው ይከፈታልና የለም ሰዎች በየቦታው ይደዋል ግቢው ባዶ ነው የሷ ልጆች ብቻ ቤት ውስጥ ተኝቷል ከዛ ሳብ አርጌ ሲገባ በጣም ትልቅ ካርቶን እግሬን መታ በር ላይ እግሬን መታና እግሬን ሲመታ ማን ነው የማን ነው እዚህ ጋር አጥቶ ምን ጥሎ ነው የሚሄዱ ብዬ ወደዛ አንስቼ ለወረውም ስል ውስጤ ለምን እንደሆነ ተናገረኛል ተሸክመ ካርቶኑን ቤት ገባዋል እዚህ ሀገራችን የተሰራንላችሁ ካርቶኑን ተሸክመ ቤት ሲገባ በህይወት ህልሚ አይቼ ማላቀው ተከባለ ካርቶኑ ሲከፍ አዳዲስ ብር ታጭቆ ተቀምጧል አንዴ የሆነ ቴሌቪዥን ላይ ነው እንደዛ ያዩታል ተቀምጧል አለ ከዛ በኋላ መልሳ በብርድ ልብስ ትግለን ላርጋ በሱና በልጆቿ ላይ በርዛቅታ በሩጫ ወደኔ ሃሌሉያ አልጨረስክ ምን አንተ እግዚአብሔር ሰው ያለች ከበች በኢየሱስ ምን ሆና ነው አልኩ ሰይጣን ይሁን እግዚአብሔር ይሁን ሊፈተነኝ ይሁን ሰይጣን ሊፈተነኝ ምንድነው በህይወቴ አይቼ ማለቀው በካርቶን ተደረደረ በሊበር ላይ አገኘው ሰይጣን የት ሀገር ነው ለሰው መልካም ማድረግም ያለው እግዚአብሔር ይፈውስሻል ይሄ ለማንም ማጣበቀት ብለሽች ሃሌሉያ ቤትም ግሽ ለልጆችም ያስፈልጋል ኑሪ አልኳት ያው ቤት ጋስታ በቤት ኖራለች ልጆችም ታምራይ ነው እግዚአብሔር ታምራት አያድርግም ብሎ እግዚአብሔር ታምራቱን ስራ አቁሟል ብሎ ያወራላችሁ ሰዎች ካሉ እነሱ ተሰስተዋል እናንተን ተሞኝታችኋል ሃሌሉያ በኤልሳይ ዘመን እግዚአብሔር መጥመቂያ ሳይኖር ዘይትን ካፈለቀ በዚህ በኃይል ዘመን በክርስቶስ ዘመን እንዴት ያልተደረገው ነገር አያድርግም ስለ እግዚአብሔር ኃይል መታመን እናንተ እስቲ የምታምኑ ይሄ ሊሆን የሚችለው በእምነት ይሄ በሳይኮሎጂ አጣመጣ ይሄ በሌላ ምርምር አጣመጣ እግዚአብሔርን በምርምር ማንንም ፈልጎ አያገኝ በእምነት ሞኝነት አጥ ታድርጋለ ታገኘዋል አረ አሜን በሉልኝ እስቲ ክብራም ጥሉኝ ለጌታ ሃሌሉያ ስለዚህ ዛሬ ከኃይል ጋር ትገናኛላችሁ ክብር ለጌታ ይሁን እስቲ ክብራም ጥሉ ለጌታ ከኃይል ጋር ትገናኛላችሁ ከኃይል ጋር ትገናኛላችሁ እስኪ አመን ትላላችሁ እስኪ አመን በሉልኝ የዛሬ 3 ቀን በፊት አንድ ምስክርነት ሰማሁ ጥሩ ነው ምስክርነት ጥሩ ነው መስማትም ጥሩ ነው በጣም ይሄ የዘመኑ ነገር የከበዳት እናት አለች ኑሮ ምንም ነው ከዛ በኋላ እንደ ጻሊላት ገበዘች ጸለይኩላት እግዚአብሔርም እንደሚያስደንቃት ጌታ አስደንቅሻለሁ ብለ ተናገራታል ጌታ አስደንቅሻለሁ ይላል አለ አሁን ላስደንቅሻለሁ ይላል ግን አንድ ቀን ጣብ ስላላለው አላየውም ማለት ጣብ አላለም አው አፍሽን ያስዝሻል አለ አሜን በሉላ አፍሽን ያስዝሻል አለ አንድም እየተናገረች ትላንትና ምንድነው የምትለው ትላንትና በእኛ በኢትዮጵያ ቅዳሜ ነው ከቃኑ 9 ሰዓት ተኩል ጦር 10 ሰዓት እንደዛ ይመስላል አንድ ሰራ ለሰራ ኮምፒውተር ቤት ነበርኩኝና ስልክ ይደውላል ስልክ አነሳት ሐዋርያው አቤት ምንድነው ያልከኝ ትላንት ወዲያ ማነሽ እንዴ ያልከኝ ሲል አፍሽን ያስዝሻል ብያለሁ አው አፈን አስያዘኝ አለች እስኪ አሜን አሚደንቀኝ አለች አሚደንቀኝ እኔ እሱ ብቻ ሳይሆን በዚህ ኖት አይደለም ኢትዮጵያ ባንክ አንዱ ወደ አንዱ እንኳን በኢትዮጵያ ብር እንኳን በመከራ ነው አለ 29000 ዶላር እንዴት ነው ተጠቅልሎ ወደ እኔ የሚመጣው አለች አጫጭ ብሎ ይበቃች ከስንት ዘመን በእኔ የማታውቀው አላውቀውም አለች እረስቼዋለሁ ከስንት ዘመን ከ30 40 አመት በላይ ሆኖ እረስቼዋለሁ ሃሌሉያ የታናሽ እህቷ ልጅ ነው ትንሽ ጊዜ አግዢው ነበራለች ካናዳ የሚባል ሀገር ነው ያለው የት እንዳለንም አያውቅም አለች እሱ ሰው በሰው 29000 ዶላር ልከው ሰው ናይና ወሰጃለ ማለት ታገኛለ ሄድኩኛል ጠቅልሎ ሰጠኝ ሃሌሉያ እኔ ያስደነቀኝ አለች ዶላሩን እንዴት ይዞ ሲመጣ እዛ መንገድ ላይ አልወሰዱም ነው አጫጭ ብለ ማቂ ከኃይል ጋር ተገናኝታለች ዛሬ ምሽት ያወራው እየተነገርኩ ያለው ከእግዚአብሔር ኃይል ጋር ተገናኛለሁ ወንድሞች በቃ ታራ ኑሮ ማለፍ ያለበት እንደ እግዚአብሔር ህዝብ ኑሮ ማለፍ አለበት
እግዚአብሔር እንዲህ ይላል የጥፋት ውሃ ሰብስቤያለሁ አሚከለከለ አሚገርድ እንዳትወጣ እንቅፋት የሚሆነው እግዚአብሔር ሰብስቦና እግዚአብሔር እንዲህ ይላል የሃያላን ቀስት ሰብሬልሃለሁ ሃያላን ይሁን እሚገዳደሩ በፊት የሚወጡትን ቀስት እግዚአብሔር ሰብሯል አሜን በሉልኝ በቃቸው እግዚአብሔር እንዲህ ይላል ለሕዝቤ ኃይልን እሰጣለሁ እግዚአብሔር ኃይል ይሰጣል አሜን ትላላችሁ እግዚአብሔር ኃይል ይሰጣል ዛሬ በእግዚአብሔር ኃይል ጎትተህ ታውጣለህ የታያዙትን ጎትተህ ታውጣለህ ያንተ ይሆን እድል ፈንታ ዛሬ እንዴ ነው የሚሆነው ተረዱ አንድ ነገር ዛሬ እንዴ ነው የሚሆነው ወደዚህ ጋዶ ዓለም ስትመጡ ዝም ብላችሁ አልመጣችሁ ሃሌሉያ ከናት ካባታችሁ ካባታችሁ ወገር ከናታችሁ ማጻን ስትወጡ ርቀናችሁ መጣችኋል ለምንድን እርቀናችሁን የመጣችሁ የናንተ ነገር ቀድሞ እዚህ ስላለ ሃሌሉያ ያንተ ብር ያንተ ወርቅ ያንተ ሀብት ያንተ ረጅም እድሜ እዚህ ምድር ላይ ነው ያለው ታዲያ ወደዚህ ከመጣ በኋላ ከዚህ ነገር ጋር እንዳትገናኝ የከለከለ ምንድነው መሰረቱ ሁለት ነገር ነው አንደኛ ከእግዚአብሔር ኃይል ጋር ስትገናኝ ነው ነገር ሁሉ የሚመጣል እስኪ አመን ትላላችሁ ባሽታ የሚፈወሰው ከኃይል ጋር ሲገናኝ ያቺ ደም የሚፈሳት ሴት የወሰደችው አክሽን ይሄ ብዙ ቦታ ሄዳ ገንዘብ ከከሰረች በኋላ ዛሬ የልብሱን ዘርፍ እንኳን ቢነካ እድናለሁ ብላ መጣ ነካች ኃይል ከሱ ወጣ ወደ እሷ ሄደ ዛሬ ኃይል ይመጣል እስኪ አመን ሁለተኛ አስገራሚ ሰው ሊጠቀስልን አባቴ አብርሃም 29 አመት ተንከራተተ ተስፋ ቃል ይዞ ሲወጣ ሲገባ አልሆነው በ29ኛ አመት ላይ ዛሬስ አንድ ነገር አያለው ብሎ በቀድር ሂደው አድባር ዛፍ ስር ቁጭ ብሎ ይጠብቃል ሃሌሉያ ሶስት ሰዎች ወደ እሱ ሲመጣ ነካ ሰዎች አመን ትላላችሁ እነዚህ ሰዎች የሱ ፖይንት ናቸው እስኪ አሜን የሱ ፖይንት ኦፍ ኮንታክት ናቸው ሶስት ሰው ተቀበለ አሜን በቤቱ አስገባ እግራቸውን አጠረ ምግብ መገባቸው ከዛ ጊዜ ጀምሮ የአብርሃም ህይወት ኮምፕሊትሊ ተለወጠ ዛሬ እግዚአብሔር ህይወትን የሚለውጠው ሰው ጋር ያገናኛል ሃሌሉያ እናገራለሁ ለእግዚአብሔር ሰው በደንብ አድርገህ ስማኝ አስተውለህ ስማኝ እግዚአብሔር ዛሬ የህይወትን ምዕራፍ የሚለወጡ ሰዎች ጋር ያገናኛል ልብ አድርጉ ሌላ ሰው ላሳያችሁ ሳኦል የተባለ እስራኤልን የመጀመሪያ የእስራኤል የመንግስትነት ዙፋን የወረሰ ሰው ሳኦል የተባለ ሰው ወደ ሳሙኤል ወጣ ሳሙኤልም ከቀበ በኋላ እንደኔ ያለ ወዝም ለሄዳል ሃሌሉያ ዛይ ከፈሰሰ በኋላ ሄድ በመንገድ ላይ ዳቦ ያዘ ሰው ጋር ተገናኛል አሜን ከምን ጋር ዳቦ ያዘ ያንተ እድል ፋንታ ከያዘ ሰው ጋር ተገናኛል አሜን እድል ፋንታሽን ከያዘ ሰው ጋር ተገናኛል አሜን ዛሬ እግዚአብሔር ላንቺ ካዘጋጀው ምልክት ጋር ተገናኛላችሁ ዳቦ ምልክት ነበር ሁለት ዳቦ ያዘ ሰው ተገናኛ ዳቦ ምልክት አሜን አሜን ከዚህ ቤት ሲወጣ ወንድሜ ዲናባ ባይታ እግዚአብሔር ሚለኝ ነው ነው ከዚህ ቤት ሲወጣ ባልጠበቀው መንገድ እድል ፈንታይ እድል ፈንታሽ ጋር የሚያገናኝ ሰው ሃሌሉያ ለድንገት ያገኛል ለድንገት ትገናኛለህ ለድንገት ከጉርጋዲ ጋር ትገናኛለህ ለድንገት ከእድል ፈንታ ጋር ትገናኛለህ መጽሐፍ ቅዱስ ምን አይነት እንደዛ እግዚአብሔር ለእያንዳንዳችሁ ወደዚህ ጋዶ ዓለም ስትመጡ አቅርቦት እዚህ ነው ያለው ሃሌሉያ ሀብት ብር ባለጠግነት ክብር ሞገስ ሲጋን ያለ ዛሬ እናገራለን ከኃይል ጋር ትገናኛለህ በፊት የሚመጣው ዘመን ትገዛለህ በፊት በሚመጣው ዘመን ላይ ትከብራለህ ፈጽሞ ሊከለክል የሚችል ነገር አይኖርም ሞት ያለ በህይወት ይኖራል ረሃብ ያለ በጥገብ ትሄዳለህ ጦርነት ያለ በሰላም ትሄዳለህ ችግር ያለ በሰላም ትሄዳለህ ሃሌሉያ እግዚአብሔር የተናገረኝ ይሄ ነው ለህዝብ ኃይልን እሰጣለሁ ኃይል ጥበብ ነው እስኪ አሜን ኃይል ጥበብ ነው ኃይል የውቀት ጣራ ነው እስኪ አሜን ትላላችሁ ኃይል ያንተ የመኖር ነገሮችን የማምጣት ኃይል ነው ዛሬ ከኃይል ጋር ትገናኛለህ ማግኔት ነው የምትሆነው ዛሬ በሉስቲ እንደ ማግኔት የሚያስፈልገኝ ሁሉ የምስብ ኃይል በኔ ላይ ይሆናል ወንድሞች ያላወቀን አንድ ነገር አለ በብዙ ጩኸት ምናመጣ ይመስላል ነገሮች በብዙ ጾምና ጸሎት ምናመጣ ይመስላል በጾምና ጸሎት ቢሆን ኖሮ ክርስቶስ ለምን ይጾማል ለምን ይጸልያል በብዙ ድካም ምናመጣ ይመስላል በድካምም አይሆንም ክርስቶስ ስለኔ ደክሟል ስለአንተ ደክሟል የሚያስፈልገው አንተ ከእግዚአብሔር ኃይል ጋር ስትገናኝ ማግኔት ነው የምትሆነው ለአንተ የተባሉ ነገር እየፈለገ ነው የእግዚአብሔር ቃል ስናገር እነዚህ በረከቶች ይከተሏሉ ያገኛሉ ሙሉ ጤና
ረጅም እድሜ ሰላምና ባለጸግነት ሃሌሉያ ሃሌሉያ የእግዚአብሔር ደስታ ዛሬ ትሞላለ ዛሬ እንደ ማግኔት የምስብ ኃይል ይወርድባቸዋል ከእግዚአብሔር ኃይል ጋር ስትገናኙ የምስብ አቅማቹ ከፍ ያለ ነው የሚሆነው ተጠመ መፍታት ተጀምሯል በመንግስታት ላይ በእሾች ላይ በቦታ ላይ በስልጣናት ላይ እግዚአብሔር የገዥን ሰንግልዘን ይሰራል ሃሌሉያ ሃሌሉያ ይሄ ነው የሚሆነው ቁመንጸሌ ወደ ነገር ውስጥ የገባን ወደ ውስጥ የገባን ነው ከኃይል ጋር ልንገናኝ ሃሌሉያ ከኃይል ጋር ልንገናኝ ማጃት ያ ዶናስ ኮፋያ ከኃይል ጋር ትገናኛላችሁ ከሆነ ነገር ጋር ትገናኛላችሁ ዲላ ዲያ ዶናስ ኮፋጃ ከሆነ ነገር ጋር ትገናኛላችሁ ጄላ ዲያ ዶናስ ኮፋጃ ኢባዶዶ ሶኮቼና ሬዲያ ሌዳ ሶፋያ ሃሌሉያ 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 ትገናኛላችሁ ትገናኛላችሁ አንዱ ዝም ብላችሁ ካለ ሺፓሊያ ዶና ሶፋጄ ኢባላባባባባባ ሮዳ ለሳፋያ አኔ ሞለከታይ ምርቲ የተከተልኩን ኃይል ጋር የምትገናኝ ትገናኛል ማለት በኃይል ጻል ትገናኛል ዛሬ ኃይል ጋር ትገናኛል ከመለኮቱ ኃይል ጋር ዛሬ ፖንቶ ኮንታ ከሆነ ነገር ጋር ትገናኛል ዛሬ ከድል ፋንታ ይዘጋል ዛሬ ከኃይል ጋር ዛሬ እግዚአብሔር ካዘጋጀልህ ወደዚህ ምድር ስትመጣ ካንተ ቀድማ የመጣ ካንቺ ቀድማ የመጣ እናንተ ምድር ቀድሞ ካንተ መጣለ አሁን የምንለምነው አሁን የምንጨሆው ሀብትም ይሁን ጤንነትም ይሁን በሙሉ አስቀድሞ መጥቷል እዚህም ያለው የሚያስፈልገው ከሰማይ የሚመጣ ነገር የለም እዚህ ምድር ላይ ሁሉ ቀርቧል የቀረበ ነገር ታች ማድረግ ነው እሱን ለማድረግ ከእግዚአብሔር ኃይል ጋር መገናኘት ነው ማጃቲያ ዶና ሶፓጃ እንጸልያ ሰው ይጸልይ የጸሎት ጊዜ ነው ከኃይል ጋር የምትገናኙበት ዛሬ ከኃይል ጋር የምትገናኙበት በከፍታ የምትሄዱበት የመግዛት አቅማችሁ የመግዛት አቅሜ ወንድሜ የመግዛት አቅሜ የማሸነፍ አቅሜ ኃይል የእግዚአብሔር ኃይል ይሁን ኃይል የእግዚአብሔር ኃይል ይሁን የተባለልህ እግዚአብሔር ያለ በጆሮ የሰማ እግዚአብሔር የተናገራቸው ዛሬ ትገናኛል ዛሬ አብረት ትገናኛል ከኃይል ጋር ማጃ ዲያዶና ሮስኮፖቼ ሌዳ በዳው ሷፋያ ይባጆና ማራ ምንም ነገር ይሁን ባሽታ ይሁን ድህነት ይሁን አለመሸነፍ ይሁን ዛሬ ትገዟለህ ዛሬ ተወጣበታል ዛሬ ታንበረክቷል ዛሬ ታንበረክቷል ዛሬ ታንበረክቷል ሃሌሉያ yes yes ሃሌሉያ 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 ኢየሱስ ጌታ አሜን ኢየሱስ ጌታ አኔ በሆነ ነገር አምናል ፈረንጆች እንዲህ ይላል በጣም የሚገርሙ ናቸው ይሄ ፖይንት ኦፍ ኮንታክት የሆነ አገናኝ ምክንያቶችን ይጠቀማል ጌታ ኢየሱስም ይሄ ነው ይጠቀመናል ለፈርሙ ከፈወሰ በኋላ ሂደስቲ በወንዝ ታጠብ ምን ማለት ነው ሄዶ መታጠብ ምልክቱ ከኃይል ጋር የሚገናኝበት ፖይንት ኦፍ ኮንታክት ይባላል ሃሌሉያ መጣ ሬሳው ቃሬዛን መንካት ነበረበት ቃሬዛን መንካት ሬሳ ከኃይል ጋር የሚገናኝበት ሞለኮት ያሰራል የቱም አይነት ነገር አንድ ተጨባጭ ታንጀብል ነገር ይፈልጋል እስኪ አሜን አንድ ነገር ታንጀብል ነገር ይፈልጋል ጌታ ኢየሱስ ወደ ገሊላ በሄደ ጊዜ ወይን ባለቀ ጊዜ ዛደረሰ ስለዚህ ማርያምና ባልደረቦቿ ወይን እኮ አልቋል የላቸው ማለቻቸው ጌታ ይመለሳት መልስ አንድ ነው ከኔ ምን አለሽ ጊዜ ገና ሃሌሉያ የናንተ ወይን ያለቀው ከኃይል ጋር ስላልተገናኘ እስኪ አሜን የናንተ ነገር የሚያልቀው ኮንታክት የለውም ኮኔክት ያደረገው ነገር የለም እንዴ ካለ በኋላ እስቲ ጋን አምጧል አዲስ ከድንጋይ የተወቀሩ ጋኖች ነበሩ እያንዳንዱ ሶስት ወይም ሁለት ማሰረው ይዞ ነበር ውሃ ሙሏቸዋል ውሃ እስካፋቸው ሞላ ከዛ በኋላ ቀድታችሁ ስጡታል ውሃን ቀድተው ለአሳዳሪ በሰጡት ጊዜ ሰዎች የቀመሱት ሰው ተደነቁ ይላል ውሃው ወደ ወይን ተለወጠ ለምን ከኃይል ጋር ተገናኝቷል አሜን ትላላችሁ ዛሬ እመኑኝ ዛሬ እመኑኝ እባካችሁ እግዚአብሔር ቃል ይላል በእኔም እመኑ በነቢያቶችም እመኑ እስኪ አሜን ትላላችሁ በእኔም እመኑ በመንም እመኑ
በናቢያቶች ማለት እግዚአብሔር ሰዎች የምናገረውን ቃል እመኑት ፍሬትም አድርጉ አሜን አድርጉ ኤክሰርሳይዝ ለማድረግ ሞክሩ እምነት ማለት ይሄ ነው መውጣት አለባችሁ እግዚአብሔር ዘመን አምጥቶላችኋል ይሄ ዘመን የናንተ ነው ወንድም ያመለከው ይሄ ዘመን እንድትወርስ በጎናችን ብዙዎች ተረግፈዋል ብዙዎች ሄደዋል እየዱን ያለ አንተ የቀረው በፊት ያለው ዘመን ያንተ ስለው አሜን አንተ የቀረው በፊት ያለው ዘመን ያንተ ስለው አንተ የምትገዛበት አንተ የምታሰበት በእግዚአብሔር ኃይል የምታሸንፈበት ከዚህ ቀን በኋላ የእግዚአብሔር ልጆች በሕያው እግዚአብሔር ነግራ በንግዱ ሴንተር በስራው ሴንተር በየትኛውም ሴንተር እየገዛችሁ ትወጣላችሁ በንግድ ሰክሰስፉል ነው የምትሆኑ በስራ ሰክሰስፉል ሃሌሉያ በአመራር ብቃት እንዲሁ ነው የምትሆኑ የማሸነፍ ኃይል በኢየሱስም ዛሬ ያገኛችኋል አሜን ትላላችሁ ስለዚህ ሃሌሉያ ዘመኑ ክፉ ነው መጥፎ ነው ማለት አይደለም ውሃ የሚሸጥበት የሚቸራቸርበት ዘመን ላይ ነው ያለነው አኔ ማቆ ክርስቶስን በነፃ ነው የተቀበልከው 5 ሳንቲም አልከፈልኩም ሃሌሉያ አክም ከፈቀደኝ በነፃ ነው ማድረገው እስኪ አሜን የእግዚአብሔር ኃይል በነፃ ነው የተቀበልከው ማቸም ቀለው ስለመጣ አላቀልልም በነፃ ስለአገኘም ነፃ ነገር ነው በያጥልም እዚች ውሃ ላይ የእግዚአብሔር ኃይል አለ አርብም ይሄን ነገር አድርጋለሁ የእግዚአብሔር ኃይል አለ እስኪ አሜን አሜን ትላላችሁ የእግዚአብሔር ኃይል አለ ሃሌሉያ ከእግዚአብሔር ኃይል ጋር ተገናኝታለች ይችን ውሃ ይዘ ወደ ቤት ስትገባ የእግዚአብሔር ኃይል ነው ይዘ የገባ ያልተደረገው እንዲደረግ እስኪ አሜን ያልተሰራው ነገር በህይወት እንዲሰራ ዛሬ ምሽት በህይወት ምራፍ ላይ አንድ አጀንዳ የሚጀምረው ከዚህ ውሃ በዚህ ውሃ ላይ የተቀመጠው የእግዚአብሔር ኃይል አብሮ ይሄዳል ይህ ማለት ፖይንት ኦፍ ኮንታክት ክብር ለጌታ ይሁን ፖይንት ኦፍ ኮንታክት ሃሌሉያ አንተም ልግኛ ለምንድን ነው ይሄ የሚሆነው እኛ ሰዎች ነን የምንት አቅማችን ገና ነው ለምንድነው እግዚአብሔር ወደ ሙሴ መጣ ቀይ ባህር ላይ መጣ ውሃ ጥም ብሎ ሞልቶ አይተው ህዝቡ ጮኸ ከኋላ ፈርዖን የመጣ ነው ሙሴ ወደ እግዚአብሔር ጮኸ እግዚአብሔር ሙሴን ያለ ምንድነው በእጅ ያለ ምንድነው በእጅ አንድ ነገር መኖር አለበት እስኪ አሜን በእጅ ያለው ምንድነው በሲና ተራራ ላይ እግዚአብሔር በዘጸአት 4 ላይ ቁጥር 20 ላይ ሙሴም ከእግዚአብሔር እጅ በትር ተቀብሎ ወደ ግብጽ ወረደ ነው ከእግዚአብሔር እጅ የኃይል በትር ተቀበለ አሜን ትላላችሁ ተቀበለ ስለዚህ እግዚአብሔር በአደጋ ጊዜ ወደሱ መጣ ምንድነው በእጅ ያለ በትር ባላንሳ እስኪ አሜን እግዚአብሔር ወደ አንተ ሲመጣ የሚታይቅ አንድ ነገር አለ ምን አንደ በእጅ እግዚአብሔር ሰው እየተናገረው ውሃ አሜን በልልኛ እሺ ሙሴ ይጣላችሁ ኤልያስ እንደገና ይምጣ አረመኑ አረመን በሉ ባካችሁ አባካችሁ እመኑ የዘመን ፍጻሜ ልጆች እምነት ያስፈልጋል እግዚአብሔር ሁሉን አቀርቦ ባለማመናችን ነው ወዳ ላይ የቀረን ያለ ከዚህ ምሽት በኋላ ሕያው እግዚአብሔር ምስክሬ ነው ትገዛለህ አሜን ትወርሳለህ ታመልጣለህ ታስመልጣለህ ያ ኃይል ያየ የምትቆመጨን የራስ ይሆናል ሃሌሉያ ለምን በዚህ ውሃ ላይ የእግዚአብሔር ኃይል ተቀምጧል አሜን ትላላችሁ የእግዚአብሔር ኃይል ተቀምጧል እጅን ውሃ በእጅ ማስገባት ሲጀምር ልባም እንኳን ከክስ ያድርግ አታጣት አጨርሳትም አትጨርሳት እስኪ አሜን አትጨርሳት እንዳታም ከፈለግ ሮቶ ውስጥ ጠበቅ እስኪ አሜን በምን በባልዲም አስቀምጥ አትጥፋች ውሃ ውሃው እንኳን ብታልቅ ቃው አትጥፋብህ አታፍርም እስኪ አሜን አታፍርም በዘመኔ ሁሉ የእግዚአብሔር ታምራት ታያለህ የእግዚአብሔርን ታምራት ታያለህ ይሄን የሚለው ለሚያምኑ ሰው አሜን ለማያምኑ የእግዚአብሔር ስራ ሞኝነት ለፍጥረታይ ሰው አይደለም እናገር ፍጥረታይ ሰው የእግዚአብሔር ነገር ሞኝነት ነው ለሱ ሃሌ መንፈሳዊ ሰው እግዚአብሔር የሚናገረው የታምራት ምልክቶች ናቸው ሃሌሉያ በሽታ ይሁን ድህነት ይሁን ጉስቁልና ኤቭሪ የምትፈልገው ዋትኤቨር የምትፈልገው ሁሉ ዛሬ ከእግዚአብሔር ኃይል ጋር ትገናኛለህ ይቀልጣል በኢየሱስ ስም ይቀልጣል በኢየሱስ ስም የተዘጉ ደጆች ይከፈታል የተወሰዱ ንብረት ይመለሳል የተወሰዱ ፓኬጅ ይመለሳል እንዴት እንደሚመለስ አታውቅም ቅድም ማለዳ ተናግሬያለሁ እግዚአብሔር ስጥል እንጂ ሲመጣ አይታወቅም ብያለሁ ስጥል ነው ሲመጣ አይታወቅም እንዴት እንደሚመጣ አታውቅም ጠላትን እንዴት እንደሚመጣ አታውቅም
ከፊት ቅዱስ ይል ነው መጣቀ እስኪ አመን ትላላችሁ? አንድ መስጠቀያ ያየው ሰክ ነበር። ምንድነው ምን እንደሆነ ሊሉ ብሎ የዴዶ ዱብ ይላል የዴዶ ዱብ ይላል ያመጣው ዱብ ይላል የምን መስጠቀያ ነው? ላክ እንደዛ ነው ጥይቱ ከየት እንደተተከሰ ያጣቀም ሲወርቅ ነው መጣቀ። እግዚአብሔር ዛሬ ምሽት ጣላትን እንዴት እንደምትል አይቀም ሲወርቅ ነው መጣቀ። ሲወርቅ ነው መታየው። ድህነት ካንተ ሲሸሽ ታያለህ። በሽታ ሲሸሽ ታያለህ። ረሃብ ሲሸሽ ታያለህ። ሃሌሉያ ሲሸሽ ታያለህ። ከእግዚአብሔር ኃይል ጋር ትገናኛለህ። እሺ ባንተ ልጀምርና ና አዎ እግዚአብሔር ኃይል ነው። ኃይሉ ካንተ ጋር ወደ ቤት ይገባል በኢየሱስ ክርስቶስ ስም ይዘግባ ወደ ቤት እንደ ኔም ኦፍ ማይቲ ኔም ኦፍ ጂሰስ በኢየሱስ ስም ይዘህ ወደ ቤት ሃሌሉያ ሃሌሉያ ና አባት ካንተ ጀምራለሁ። ሃሌሉያ ይሄ የእግዚአብሔር ኃይል ከነገሮች ሁሉ ጋር የምትገናኝበት በክርስቶስ ኢየሱስ ስም በሙሴ እጅ እንዳለች በትር ይህ ባንተ እጅ በትዳሬ በዘመኔ በኑሮ ከዚህ ኃይል ጋር ትገናኝ ሙሴ በጌታ በኢየሱስ ስም አሜን። ሃሌሉያ ሃሌሉያ ና ይሄ የእግዚአብሔር ኃይል በሙሴ እጅ በትር እንደነበረች ካንተ እጅ ይኖራል። የቱም አይነት ተራራ በዚህ በእግዚአብሔር ኃይል ይቀልጣል። ይዘህ በጌታ በኢየሱስ ስም በጌታ በኢየሱስ ስም ይህ የእግዚአብሔር ኃይል ከበሙሴ እጅ እንደነበረች በትር ኃይል በዚች ውሃ ላይ ተቀምጧል። በዘመኔ ሁሉ ተራራዎች በፊት እንዲቀልጥ ይህ ኃይል ካንተ ጋር ተውናል። ይዘህ ሃሌሉያ ነይ ሃሌሉያ። ይህ የእግዚአብሔር ኃይል በሙሴ እጅ የኃይል በትር እንደነበረች በአንቺ እጅ የኃይል ውሃ ሆኗል። ሙሴ እጅ በኢየሱስ ስም ነይ በጌታ በኢየሱስ ስም ይህ የእግዚአብሔር ኃይል በኢየሱስ ስም የቱም አይነት ተራ በፊትሽ እንዳይቆም እንዳይገዳደርሽ በሙሴ እጅ እንደነበረች በትር በእጅሽ ሆናለች በኢየሱስም። በዚህ ሰዓት በሩቅ ያላችሁ በሩቅ ያላችሁ ይህን ድምፅ የምትሰሙ ውሃ በእጃችሁ ያዙ እና አብራችሁ ጸልዩ። ይህ የእግዚአብሔር ኃይል የቱም አይነት ነገር ከእንግዲህ ወዲህ ልጸልይ ምን የለም ይህን ኃይል ይዞ መነሳት በኢየሱስ ስም አሜን። ከአንቺ ጋር ነው። ሃሌሉያ ኑ ኑ ና ባባ ና ይሄ የእግዚአብሔር ኃይል እዚህ ጋር ሃሌሉያ። ያልተለወጠን ይለውጣል። ያልተቀየረን ይቀየራል። የተዘጉን ይከፍታል። በሙሴ እጅ እንደነበረው እንደ ኃይል በትር በዚህ በኋላ ያለው ኃይል ባንተ እጅ ሆኗል በኢየሱስ ስም ኑ ኑ ሃሌሉያ። ኦ ፕሬዝ ጋድ ካም ኦን ካም ኦን ፕሬዝ በጌታ በኢየሱስ ስም ይሄ የእግዚአብሔር ኃይል በሙሴ እጅ እንደነበረበት በዚህ በኋላ የእግዚአብሔር ኃይል ይሄ ካንተ ጋር ሲሆን የማይደረሰስ ተራራ አይኖርም በኢየሱስ ስም ይዘህ ሃሌሉያ ሃሌሉያ። ይሄ የእግዚአብሔር ኃይል የእግዚአብሔር ኃይል በዚህ ተቀምጧል። በአባትሽ ሙሴ እጅ በትር ኑሮ ታምራት እንዳደረገ በዚህ ውሃ ላይ ያለው ኃይል ከአንቺ ጋር ታምራት ያደርጋል። ይሰጭ ና ይህ የእግዚአብሔር ኃይል ከአንተ ጋር ይሆናል። በቆምክበት ሁሉ ይሄ ኃይል ይገለጣል። በእጅ ተአምራቶች ይከናወናል በኢየሱስ ክርስቶስ ስም ይህን ይዘህ ሃሌሉያ ሃሌሉያ ዣላቴር ዶና ስከፋ ተገናኙ ኃይል ጋር መገናኘት የእናንተ ድል ፈንታ ነው። ይህ የእግዚአብሔር ኃይል ከሙሴ ጋር የነበረው እግዚአብሔር ከአንቺ ጋር የመኖሩ ምልክት ይህ ኃይል በእጅሽ ከገባ ጀምሮ ህይወትሽ ይለውጣል። ተራራ ሁሉ ይቀልጣል በኢየሱስ ስም ሙሴጅና ሂጅ ሃሌሉያ ሃሌሉያ። ይህ እግዚአብሔር ኃይል ነው። ከአባት ሙሴ ጋር እግዚአብሔር ነበር። በእጁ በትር ነበር፣ ደረቅ በትር ታምራት የሚያደርግበት። በዚህ ውሃ ላይ የእግዚአብሔር ኃይል በእጅ ይቀመጣል፣ ታምራትንም ያደርጋል። ይዘህ ሃሌሉያ ሃሌሉያ እያመሰገናችሁ ከፍ ያደረጋችሁ ይህ የእግዚአብሔር ኃይል አለ። ህይወትሽን ይለውጣል፣ ኑሮሽ ይለውጣል። በዚህ ምሽት የእግዚአብሔር ታምራት ወደ ቤትሽ ይገባል። ይዘሽ እጅግ ሃሌሉያ ሃሌሉያ ሃሌሉያ። ከፍ አድርጉ፣ አሁን ከፍ አድርጉ፣ ውሃችሁ ከፍ አድርጉ፣ ከፍ አድርጉ። ዛሬ በሉ እስቲ በእጄ የእግዚአብሔር ኃይል ገብቷል። በቆምኩበት ሁሉ በሄድኩበት ሁሉ የእግዚአብሔር ክብርና ሞገስ ከኔ ጋር በኃይል በሉ እስቲ እገዛለሁ፣ በኃይል እሮጣለሁ፣ በኃይል እቆማለሁ። በፊቴ ተራሮች ይቀልጣሉ። በሽታ፣ ድህነት፣ ጉስቁልና በዚህ ፍጻሜ ዘመን ፈጽመው በደፊት ይቀልጣል፣ ይቀልጣል። አሁን ጸልዩ፣ ከፍ አድርጋችሁ እያሳያችሁ ጸልዩ። በሉ ጸልዩ፣ ቴስት አድርጉ፣ ኤክሰርሳይዝ አድርጉ። የቱ ነው የተዘጋደች? አንሳ፣ በትርን አንሳ፣ ተምራትን አንሳ፣ ኃይልን አንሳ፣ እያነሳችሁ አንሱ አንሱ አንሱ። በተከፈርዱ ከፈርዱ በተዘጋደች ላይ አልቻል ባለ ሁኔታ ላይ አልከፈር ባለ ሁኔታ ላይ
አልነቀነቅ ባለው ነገር ላይ አንቱ ሻላዳባ ዶናር ሶፋቲያ ኤባ ሬደ ለስካፋቲያ ሮዶሎቦ ሰደቺና ኢባ ሎዶ ሶፋቲያ ሬዲ ሶፋቺ ኢባ ለደ ሰደቺና ራዲያስ ካፋቲያ ሩስቴ ሬቲያ ዲናናቶ ሶፎቲያ ይከፈቱሁ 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 ተራሮች ይነሱ ተራሮች ይነሱ የሃያላን ቀስት ይሰበር ለልጆች ኃይል ይሁንላቸው ለልጆች ኃይል ይሁንላቸው ኑሯቸው በኃይል ይሁን ከዚህ በኋላ ይንሱ ከዚህ በኋላ ያሰነፉ ከዚህ በኋላ ይሄዳሉ አይቆሙም በኢየሱስም አይቆሙም በኢየሱስም አይቆሙም በኢየሱስም በፊቲ አማሌቃውያኖች አፈር ይበላሉ ማርተኛና ስመተኛ ይቀልጣል እግዚአብሔር ኃይል ካንተ ጋር አለና የእግዚአብሔር ኃይል ካንቺ ጋር አለና የአስመተኛ ጉልበት ያደቃል የግብጽን አማልክት አቀልጧል አሁንም በዚህ ዘመን የሚከዳደር አማልክትን ያቀልጣል የአመፀኛን ጉልበት ያቀልጣል በዚህ ውሃ ላይ የእግዚአብሔር ኃይል አለ በዚህ ባለ ውሃ ላይ የእግዚአብሔር ኃይል አለ በኢየሱስም አውጃለሁ የእግዚአብሔር ኃይል አውጃለሁ የእግዚአብሔር ኃይል ሻላዲያ ዶና ሶፋጃ ይባላዳው ሶፋጃ አሁን ከአይል ጋር ተገናኝታቸው መመሪያ ተቀበሉ የቱም አይነት አይል በያለው ይሄ ዘመን ያንተ ዘመን አሜን ጦርነት ይኑር ያንተ ዘመን አሜን ረሃብ ይኑር ያንተ ዘመን አሜን ምድር በተገለባበት ተራሮች ወደ ባህር ልብ ይወልድ አንተ ምንም አትሆን አንተ ምንም አትሆን ሃሌሉያ ምድር ልትናወጥ ይችላል ተራሮች ሊቀልጡ ይችላል ሃሌሉያ በጦርነት ምድር ልትከበብ ትችላለች ብርሃብ ልትመታ ትችላለች አንተ ግን በከፍታ ትሄዳለህ የእግዚአብሔር ኃይል ካንተ ጋር ስላለ የእግዚአብሔር ኃይል ካንተ ጋር ስላለ የሰከት ቁልፍ ነው አሜን ኃይል የሰከት ቁልፍ ነው የመከናውን ቁልፍ ነው ከዚህ በኋላ መርገም የተባለ አንቋውንም አትሰማ ሃሌሉያ ሃሌሉያ በዚህ ውሃ ላይ መርገምን የሚሰብር እስራትን የሚፈታ ወደ ከፍታ የሚያድርግ የውቀትን ጣራ የሚያስነካ ጥበብን የሚያጎናጽፍ ከእግዚአብሔር ኃይል ጋር የሚያገናኝ ኃይል በዚህ ውሃ ላይ ያለ አሜን ረቂቅ ውቀትና ከፍታ በእጅ ነው አሜን ከፍታ በእጅ ነው አሜን ቅድም ማለዳ ተናግሬ ያለው እግዚአብሔር አሳየኝ አንድ ነገር ሳላይ አልጀምርም አይቼ ነው እኔ ለአርባ ቀን ያህል ታች ደቡብ ጫፍ ጫካ ውስጥ ነበርኩ እግዚአብሔር አንድ ነገር አሳየኝ ወልግድግድ ያለው ድሩ እንዴ ተጣመመ ህዝብ ነው ምድርን የሞላ ከዛ መካከል ለመቀጥ እንደ ዋላ ገር ይገር የቆመቸው ጥቂቶች ናቸው ያ ወልግድግድ ያለው የተወረጋገደ እነዚህ ግሮቻቸው ቀጥ ያሉ ሰዎች እንዴ ነው የቆሙ ለምንድን ነው እንደቀጥ ነው የሚቆሙ ስለ ለመረመድ አንድ ሴኮንድ ነው የቀራቸው እንዴ ለመሻገር ለመረመድ እስካሁን በግራ ላይ ታጨምተው አይናን ዝቷል ማዶ ለመሻገር ለማለፍ ሃሌሉያ ስለዚህ እግዚአብሔር እንዲያልፉ ምልክት አድርግልኛል እንድታልፍ ምልክት ታደርጎልሃል እንድትሻገር ምልክት ታደርጎልሃል ምልክት ሆኖልሃል በኢየሱስ ትሻገራለህ በኢየሱስ ታልፋለህ በኢየሱስ ትራመዳለህ በጌታ በኢየሱስ አሜን ከፍ አርጉና አባት ወይ አንተ እንዳዘዝከኝ አደረኩ ሆነም ተፈጸመ ተከናወነ ልጆች በኃይል ይሻገራሉ በከፍታ ይሄዳሉ ብዙአቸው ላይ የሚያደነቅፍ ነገር አይኖርም ወልጋዳ እግሮች አይደለም እግራቸው እንደ ዋላ እግር በተራራ ላይ ተጫምቶ ይቆማል ይራመዳሉ ይሻገራሉ ይገባሉ ይወርሳሉ ከፍታ የነሱ በከፍታ ላይ ታስገዳቸዋል በዚህ ምሽት ይህ ኃይል በላቸው ላይ ስለሆነ አመሰግናለሁ ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን ከፍ ያለ ክብር ሰጣችሁ እስቲ ቁጭ በለው ሃሌሉያ yes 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 hallelujah ነይ ካሜራማን አው ከእጄ ነው መቀበል ያለው ከእጄውን ስትቀበል የይሁን ከእጄ ስትቀበል ኃይላል ግን ይሄ አሁን ኖርማል ነው ክብር ለጌታ ይሁን ስቀም አባሳ